ማህደረ ዜና ዓለም ታዋቂ ሰዎቿን ተነጥቃለች ሽብር እዚህም እዚያም በርካቶችን ጭዳ አድርጓል ሀያላን ተፋጧል በእጃ ዙርም ተጠዛጥዟል የሶሪያዋ አሌፖ ከአምስት ዓመታት ውጊያ በኋላ በበሽር አላሳድ እጅ ወድቃለች በጎርጎሪዎሱ 2016 ዓመት ሁለተኛ አጋማሽ የከሸፈው የቱርክ መፈንቅለ መንግስት ሙከራን ሰበብ ያደረገው የአስቸኳይ ጊዜዋጅ ሌላ ሰበብ ይዞ በኢትዮጵያም ተደግሟል ዶናልድ ትራምፕ ባልተጠበቀ መልኩ ተመርጧል ፕሬዝዳንትነታቸውም ጸድቋል ባቱን ሩጅ ዩናይትድ ስቴትስ የጥቁሮች ሞት በቃን ባሉ ጥቁር ሰልፈኞች የአደባባይ ተቃውሞ ተንጣለች የኢትዮጵያውያን ባለውለታ የኩባው አብዮታዊ መሪ ፊደል ካስትሮን አለም ተሰናብታለች አብራችሁን ቆዩ የጎርጎሪዮሱ 2016 ዓመት ሃምሊወር ወር እዚህም እዚያም የሽብር ጥቃት ጎልቶ የወጣበት ወር ራሱን እስላማዊ መንግሥት ባጭሩ አይሲስ እያለ የሚጠራው ታጣቂ ቡድን ጥቃት የተጠናከረበት ወር በባንግላዴሿ ዳካር አምስት ወጣቶች አንድ ምግብ ቤትን ተቆጣጥረው ስለትና የጦር መሳሪያ በመጠቀም ባደረሱት ግድያ 20 አጋቾች ተገድሏል በኢራቅ መዲና ባግዳድ የገበያ ማዕከል ከባድ ተሽከርካሪ ላይ የተጠመደ ፈንጂ ባደረሰው ጥፋት 137 ሰዎች ሕይወታቸውን አጥቷል በሳውድ አረቢያ መዲና ከተማም አንድ አጥፍቶ ጠፊ አራት ሰዎችን አጥፍቶ ሌሎችን ማቁሰሎ የተሰማው በዚህ ወር ነበር ከሦስቱም ጥቃቶች ጀርባ ታዲያ አይሲስ እጁ እንዳለበት አስታውቋል አይሲስ በወረሃ ዳር ደቡብ ኢራቅ ውስጥ የሺያ እስልምና ተከታዮች ላይ ባደረሰው በከባድ ተሽከርካሪ ላይ የተጠመደ ፈንጂ ጥቃት 8 ሰዎች ተገድሏል ሶስት ወር ቀደም ብሎ ናሴ ላይ ግን አይሲስ የቡድኑ አመራር ሁለተኛው ሰው መሐመድ አልአድናኒ መገደልን በመግለጥ የበቀል እርምጃ እንደሚወስድ ያስታወቀበት ወር ነበር ሀምሌ ወር ከበርካታ ጉልህ የሽብር ጥቃቶች ባሻገር የዩናይትድ ስቴትስ ና የሰሜን ኮሪያ ፍጥጫ የጦዘበት ወር ነበር የዚያ ምክንያቱ ደግሞ ዩናይትድ ስቴትስ ሰሜን ኮሪያን በሰብአዊ መብቶች ጥሰትና ጭቆና በመክሰስ ማቀብ መጣሏ ነው ዩናይትድ ስቴትስ በሰሜን ኮሪያ መሪ ኪም ዮንግ ና ሌሎች ከፍተኛ ባለስልጣናት ላይ ማቀብ ስትጥል ሰሜን ኮሪያ በበኩሏ ከዩናይትድ ስቴትስ ጋር የነበራትን ቀጥተኛ ያልሆነ ግንኙነት ሙሉ ለሙሉ መበጠሷን አስታውቃለች ሁለቱ ሀገራት ቀደም ሲል ግንኙነታቸው ኒውዮርክ በሚገኙ በተባበሩት መንግስታት ልኡካን በኩል ነበር ሀምሌ አጋማሽ ቱርክ ባልተሳካ የመፈንቅለ መንግስት ሙከራ ስትታመስ ያደረችበት ምሽት ለብዙዎች አይረሳም ሙከራውን ያደረጉት በአብዛኛው የቱርክ ወታደሮች ነበሩ በቱርክ ሁለት ትልልቅ ከተሞች በመዲናዋ አንካራ ኢስታንቡል የተኩስ ውጦችና ፍንዳታዎች ተከስተው በለቱ ወደ ስድሳ የሚጠጉ ሰዎች ተገደሉ የመፈንቅለ መንግስት ሙከራውን አለም በቀጥታ በቴሌቪዥን ሲከታተል የአገሪቱ ፕሬዚዳንት ሬሲፕ ጣይብ ኤርዶዋን ካልታወቀ ስፍራ ሆነው ቱርካውያን አደባባይ ወጥተው መፈንቅለ መንግስቱን እንዲታገሉ በእጅ ስልካቸው ጥሪ አስተላለፉም ህዝቡ ወደ ከተሞቹ ተመመ ከወታደሮች ጋር ተጋጨ ወታደሮች እጅ ሰጡም ኤርዶዋን አንሰራሩ የአገሪቱ ጠቅላይ ሚኒስትር ቢናሊ ይልድሪም የከሸፈውን መፈንቅለ መንግስት ጥቁር እድፍ አሉት ሰግል ወታንዳሽታርም የተከበራችሁ ዜጎችና የተወደድሽ አገሬ ሆይ የትናንት ምሽት ሐምሌ 15 ቀን ለቱርክ ዴሞክራሲ ጥቁር እድፍ ነው በጥቁር እድፍ ሰበብ ወደ 6000 የሚጠጉ ሰዎች ወደ እስር ቤት ተጋዙ ፕሬዝዳንቱ በመፈንቅለ መንግስት ሙከራው የተሳተፉ በሙሉ በአገር ክደት እንደሚወነጀሉ አስታወቁም 250 ዳኞችና 2745 አቃቢያ ነህግ የእስር ማዘዣ ተቆርጦባቸው 1684ቱ እስር ቤት ተወርውሯል 81 ጋዜጠኞች ለእስር ተዳርጓል በቱርክ ቻይና ግብፅ ኤርትራና ኢትዮጵያን አስከትላም ቱርክ በጋዜጠኞች መብት ተቆርቋሪው ሲፒጄ የዓለማችን ቁጥር አሳሪ ተሰኝታለች 8ምንት የፖሊስ መኮንኖች በጥርጣሬ ከስራቸው ታግዷል ቱርክ ጋዜጠኞችን በማሰር ስሟ እንደተነሳው ኢትዮጵያ በአስቸኳይ ጊዜ ዋጅ ውስጥ ትገኛለች የቱርክ መንግስት የመፈንቅለ መንግስቱ ሙከራ አቀናባሪ ያላቸው በስደት ዩናይትድ ስቴትስ የሚኖሩት ፌቱላ ጉሌን ተዘዋውሮ እንዲሰጡት ጥያቄ ቢያቅርብም በዩናይትድ ስቴትስ ውድቆኖበታል ዩናይትድ ስቴትስ ውስጥ ጥቁሮች በነጭ ፖሊሶች በተደጋጋሚ የመገደላቸው ያንበሳቸው የቀድሞ ጦር ኃይል ባልደረባ ሚካ ዣንቬር ጆንሰን አምስት የአሜሪካ ፖሊሶችን ገደለ ሰባት አቆሰለ ከሮቦት በተወነጨፈ ፈንጂ መገደሉን ፖሊስ አስታወቀም ከሚካ ጥቃት በፊትም በኋላም ዩናይትድ ስቴትስ ውስጥ ጥቁሮች በተደጋጋሚ ተገድሏል ሀምሌ መንደርደሪያ ላይ ነው ከሉዚያና ባቶን ሩጅ እስከ ሎስ አንጀለስ ከኒውዮርክ እስከ ቴክሳስ ጥቁሮች ለተቃውሞ አደባባዮቹን አጨናንቋል የተቀየረ ነገር ግን የለም ታይላንድ ባካሄደችው ህዝብ ውሳኔ ወታደራዊ መሰረት ያለው ህገ መንግስቷን በነሐሴ ወር ላይ ማስደቋ ተሰምቷል በፓኪስታን ደቡብ ምዕራብ የቄታ ከተማ በአጥፍቶ ጠፊ የቦምብ ጥቃት 74 ሰዎች ተገድሏል በሳውድ አረቢያ የሚመራው ጥምር ጦር ሰሜን ምዕራብ የመን ውስጥ ሐኪም ቤት ላይ ባደረሰው የአየር ጥቃት 11 ሰዎች ሲገደሉ 19 ቆስሏል ሩሲያ ከኢራን አየር ኃይል ማረፊያ በመንደርደር ሶሪያ ውስጥ በጦር ጀቶች ድብደባ ዘመቻ የከፈተችው በናሴ አጋማሽ ላይ ነው በሶሪያው ግጭት ከሶሪያና ኢራን ባሻገር ቱርክና ዩናይትድ ስቴትስም ስም ተሳትፏል ቱርክ ታንኮች የጦር ጀቶችና እግረኛ ወታደሮችን በሶሪያው ጦርነት አሳትፋለች ሩሲያና ቱርክ ለተለያየ ግብ ሶሪያ ውስጥ ሲዘምቱ በታሳስ አጋማሽ የሩሲያ አምባሳደር አንድሬ ካርሎቭ አንካራ በሚገኝ የስዕል አውደሬ ላይ ንግግር ሲያደርጉ ከሥራ ውጪ በሆነ ቱርካዊ ፖሊስ ከጀርባቸው ተተኩሶባቸው ተገድሏል ሶስት ሰዎች ቆስሏል ገዳዩ አሌፖን አትርሱ እያለ ሲጮ በቴሌቪዥን ምስሉ ታይቷል ቱርክ ግድያውን ከሩሲያ ጋር ያላትን ግንኙነት ለማጠልቸት የተደረገ ሴራ ነው ብላለች በዩናይትድ ስቴትስ ፕሬዝዳንታዊ ምርጫ ዶናልድ ትራምፕ ባልተጠበቀ ሁኔታ አሸነፉም አመሰግናለሁ በጣም አመሰግናለሁ ሂላሪ በጣም ለረጅም ጊዜ በአስቸጋሪ ሁኔታ ሠርተዋል ለአገራችን ለሰጡት አገልግሎት ባለዳዎች ነንታላቅ ምስጋና ይገባቸዋል ይህንምለው ትህትና ነው አሁን በአሜሪካ ጊዜው በመከፋፈል ምክንያት የተፈጠረውን ቁስል የምንጠግንበት ነው በአንድ ነው በመላው ሀገሪቱ ላሉ ሁሉም ዲሞክራቶችና ሪፐብሊካን እንዲሁም ሌሎች የምምለው አሁን ጊዜው እንደተባበረ ህዝብ በአንድ ላይ የምንቆምበት ነው ጊዜው አሁን ነው ዶናልድ ትራምፕ ሂላሪ ክሊንተንን ማሸነፋቸው ከተሰማ ብዙም ሳይቆይ በሩሲያ የሚደገፈው የሱሪያ ጦር ከአምስት ዓመታት ውጊያ በኋላ አሌፖን ሙሉ ለሙሉ መቆጣጠሩን አስታውቋል ዶናልድ ትራምፕ ከሩሲያ ጋር ወዳጅ የመሆናቸው ነገርና ሩሲያ በጦርጀት ድብደባ ድጋፍ የምትሰጠው የበሽራ አላሳድ መንግስት አሌፖን ሙሉ ለሙሉ መቆጣጠሩ መገጣጠም ብዙዎችን አስደምሟል በጦርነቱ ግን ህጻናት በህንጻ ፍርስራሾች ውስጥ ተቀብረው አልፏል አዋቂዎች በደማበላ ና በአዋራይ ተዋጠ የሰቆቃ ገጻቸውን እያሳዩ ጣር አሰምቷል አሌፖ በጦርነት እንዳልነበረች ሆናለች የተባበሩት መንግስታት ድርጅት የአስቸኳይ እርዳታ አስተባባሪ ስቴፋን ኦብራይን ለሰብአዊነት ስንል የጦርነቱ ተሳታፊዎች ሰላማዊ ሰዎችን እንዲጠብቁ ልመናችንን እና ጥሪያችንን እናስተላልፋለን ምስራቅ አሌፖ ግዙፍ መካነ መቃብር ከመሆኗ በፊት ተከባው የሚገኙ ሰላማዊ ሰዎች መውጫ ቅዳዳ እንዲያገኙ እንማጸናለን በ2016 መስከረም ወር የኡዝቤክስታኑ የ25 ዓመት ብቸኛ መሪ ኢስላም ካሪሞቭ መሞታቸው ተሰምቷል የካቶሊክ ቤተ ክርስቲያን ማዘር ቴሬዛን ቅድስት ሲል ሰይሟል የሱሪያ መንግሥት ባሌፖ ነዋሪዎች ላይ መርዘኛውን ክሎሪም ቦምብ መወርወሩ ተጠርጥሯል ሰሜን ኮሪያ ከባድና ቀላል ኒውክሌር ቦምቦችን ሙከራ ማድረጓን አስታውቃለች ሩሲያ ና ዩናይትድ ስቴትስ ሶሪያ ውስጥ የገቡት የተኩስ አቆም ስምምነት አክትሞ 2ያ ሰዎች መገደላቸውና ምግብ የጫኑ 31 ተሽከርካሪዎች መውደማቸው ተሰምቷል በዚሁ በመስከረም ወር ጥቅምት ወር ላይ ቱርክ ከፖሊስ ሰራዊቷ አምስት በመቶውን ማለትም

የቬኔዙዌላው ፕሬዝዳንት ኒኮላስ ማዱሮን በመቃወም ሺዎች አደባባይ ወጥቷል የደቡብ ኮሪያ ፕሬዝዳንት ፓርክ ጊዩንሂ ስልጣን እንዲለቁ ለመጠየቅ በሺዎች የሚቆጠሩ ሰዎች ለተቃውሞ አደባባዮችን አጥለቅልቋል ፕሬዝዳንቷ ስልጣንን አላግባብ በመጠቀም ክስ ቀርቦባቸዋል ህዳር ወር ላይ የኢራቅ መንግስት ከሁለት ዓመት ጦርነት በኋላ ሞሱል ከተማን ከአይሲስ እጅ አስለቅቋል የኩባው የቀድሞ አብዮታዊ መሪ ፊደል ካስትሮ ህልፈት የተነገረውም ህዳር 16 ቀን 2009 ዓ ም ነው የፊደል ካስትሮ ወንድም የኩባው ፕሬዝዳንት ራውል ካስትሮ ሪዶ ኖስትሮ ውድ ኩባውያል ጥልቅ በሆነ አዘን ተውጬ ለህዝባችን አሜሪካ ውስጥ ለሚገኙ ወዳጆቻችንና ለመላው ዓለም የኩባ አብዮት መሪ በዛሬ ዕለት ምሽት አራት ሰዓት ተኩል ላይ ማለፉ እገልጣለሁ ፊደል ካስትሮ አርፏል ኩባና ፊደል ካስትሮ ከፊደል ካስትሮ በተጨማሪ በጎርጎሪዮሱ 2016 አጋማሽ መስከረም መገባደጃ ላይ የእስራኤል ጠቅላይ ሚኒስትርና ፕሬዝዳንት የነበሩት ሺሞን ፔሬዝ ቴልቪቭ ውስጥ ረቡ ቀን በ93 ዓመታቸው ማረፋቸው ተነግሯል ሺሞን ፔሬዝ የኖቤል ተሸላሚ ነበሩ ሺሞን ፔሬዝ ባረፉ ከ15 ቀናት በኋላ የታይላንዱ ንጉስ ቡሚቦል ኡድልያደ በ88 ዓመታቸው ከዚህ ዓለም መለየታቸው ተገልጧል የዓለማችን የከባድ ሚዛን ቡጢኛ ባለታሪክ መሐመድ አሊም ሰኔ መንደርደሪያ ላይ ይቺን ዓለም ተሰናብቶ ሄዷል አድማጮች ከአፍሪቃ ና ከአውሮጳ ውጭ የተከናወኑ አበይት ያለም ክንውኖችን ያስቃኘን የማደረ ዜና ልዩ የግማሻ ዝግጅት በዙ ይጠናቅቃል ማንተጋፍቶት ስለሽነኝ መልካም ጊዜ